ባልደረባዬ ተስፋዬ ቢሻው መስመር ላይ ይገኛል። ኢየሩሳሌም አካባቢ ከምትገኝ ልዩና ትንሽ ከተማ ውስጥ ነው የሚኖረው፣ ጹር አዳሰ ከሚባል ከተማ። ጤና ይስጥልኝ ተስፋዬ። ጤና ይስጥልኝ ፋሲል። እንዴት ከተማችሁን አሟሟኩላችሁ አይደለ እንዴ? በጣም ገና ይቀረዋል። እሺ፣ ይኸውልህ ተጨማሪ መረጃዎች፣ ዜናዎች እንግዲህ ከአንተ ነው የምጠብቀው። አሁን የሚወጡ ዜናዎች እንደሚያመለክቱት ከሆነ እንደሚታወቀው ሁሉ የኢራኑ መንፈሳዊ መሪ አያቶላ ሀሚናይ የቅርብ አማካሪ ደማስቆን በመጎብኘት ላይ ይገኛል። በዚህ ወቅት እስራኤል በደማስቆ ድብደባ ፈጽማለች እየተባለ ነው በሀብታሞች ሰፈር አካባቢ። አዎ ፋሲል፣ እንግዲህ እንዳልከው በሱሪያ ደማስቆ ውስጥ በትንሽ ደቂቃ ውስጥ ልዩነት ነው። ከአንድ 10 እና ከ15 ደቂቃ በፊት ፍንዳታዎች ተሰምተው ነበር እና የሱሪያ ቴሌቪዥን ጣቢያዎች እንደሚያስተላልፉት ከሆነ የኢራን መንግስት በእውነት እንዳልከው አማካሪ ጉብኝት ላይ እንዳለ ነው። እዛው እሱ ያለበት ህንጻ አካባቢ ነው ሁኔታው የተፈጠረው። ገና እንግዲህ ትኩስ ዜና ስለሆነ መረጃው በስነስርዓት ገና አልተገኘ፣ ግን ሌሎች ጣቢያዎች ሱሪያ ውስጥ እንደሚያስተላልፉት ከሆነ እሱ የነበረበት አካባቢ ነው ሁኔታው የተፈጠረው። ስለዚህ ትከታተለዋለህ፣ አሁን ወጥር ያልይዘህን ትከታተለዋለህ። ምክንያቱም በመካከል እረፍት ስለሚኖረን እረፍት በሚኖረን ጊዜ ተከታትለህ መረጃውን ታቀርበታለህ። ሌሎች መረጃዎች? እሺ፣ ሌላ እንግዲህ ያው በሀገር ውስጥ ነው። ቱልካረን የፖሊስ ልዩ ኮማንዶ በቱልካረን በእውነት በጣም ብዙ ስራ እየሰራ ነው። በዛሬ ጠዋት አሸባሪዎችን ገሏል። ከተገደሉትም ውስጥ አንዱ እንደ መሪ ሆኖ ቱልካረም ውስጥ በጣም ሁከት የሚያበዛና እስራኤልን ለመጉዳት ብዙ ልዩ ልዩ ፕሮግራሞች የሚያወጣ አላማዎች የነበሩት ነው። በዚህም እድል እንደተቀናጁ የሚነገርበት ሰዓት ነው። ሌላው እንግዲህ በቅርባችን በህዳር 19 የአካባቢ ምርጫ ይደረጋል። በሁኔታው በደቡብም በስሜንም ኦኬ፣ እዚህ ላይ ቆይ ለተመልካቾቻችን ግልጽ ለማድረግ የከተማ ማዘጋጃ ቤቶች ምርጫ በተደረገበት ጊዜ ባለፈው ዓመት ጦርነት ስለነበር በተወሰኑ ቦታዎች ጦርነት ባለባቸው አካባቢዎች ምርጫ አልተደረገም። ስለዚህ አሁን ጊዜው ሰላም እየመጣ ስለሆነ አካባቢው የተረጋጋ ስለሆነ ምርጫ ይካሄዳል። ይሄ ነው ዜናው አይደለ? በቃው ልክ ነህ። ምንም ጊዜው አመቺ ባይሆንም ያው ተመራጮች እንቅስቃሴ እያደረጉ ነው። ትንሽ ከበድ የሚያደርገው ምንድን ነው? ብዙዎች መራጮች በአሁኑ ሰዓት እንደውም የስሜኑን ክፍል ብንወስድ በያሉበት በየቤታቸው ባይሆንም በያሉበት ቦታው እየሄዱ ይህን እንቅስቃሴዎች እያደረጉ ነው። በደቡቡ ትንሽ የተሻለ ነው ይቻላል። በደቡቡ እየተመለሱ ነው አይደል? ነዋሪዎች እየተመለሱ ነው። እርግጥ የቀሩ ቦታዎች አሉ፣ ድንበር አካባቢ ያሉ፣ ግን በደቡቡ ህዝቡ እየተመለሰ ነው። አንተ በምታውቃቸው ቦታዎች በሽደሮትም በነቲቦትም ሁሉም አካባቢው የተረጋጋ ነው አይደለ እንዴ? አዎ አዎ። ማለት እንግዲህ ወደ ጋዛ ጠረፍ ላይ ቀረብ ብለን የምንሄድበት እነዚህ በጣም ብዙ ጉዳት የደረሰባቸው እነሱ ገና ነው እነሱ ናቸው እንጂ አብዛኛውን የተመለሱ ስለሆነ እዛ እንቅስቃሴውን በደንብ ታየዋለህ። እንደውም ያው አካባቢው ቅርብ ስለሆነ ኔቲቮት ቢሮቶ ፋሲል እነዚህ እየተንቀሳቀሱ የሚያደርጉት አመራጮች እነሱን ታያቸዋለህ። በአንዳንድ ልዩ ልዩ መኪናዎች ሲንቀሳቀሱ እና ህዝቡን ሲያገኙ ታያለህ። እንግዲህ ምንም ምርጫም ቢሆንም ያው የእነሱ የተወሰነ ጊዜ የሚሆኑ አሁን የስራቸው ሰዓት በጣም ከባድ እንደሚሆንም እርግጠኛ ነኝ። ምክንያቱም ያ አካባቢ እንግዲህ ራሱን የመገንባትና የመመስረት ሁኔታ ላይ ነው ያለው። እንደውም በአንጻሩ ስናይ ደግሞ መንግስት በእውነት የተለያዩ ነገሮችን ስራዎችን እየሰራ ነው። እንደውም አሁን በቅርብ ጊዜ ወደ ክፋር አዛ የሚባል ኪቡት አካባቢ ወደ ረጅም የሆነ በጣም ሰፊ የሆነ ቦታ ለሰው ለአካባቢው ስራ አመቺ እንዲሆን የተወሰነ ቦታ ተሰጥቶ እዛ አካባቢ ፋብሪካዎችና የተለያዩ ድርጅቶች እንደሚሰሩ በአሁን ሰዓት የክፋር አዛ ጋር ተፈራርመዋል። ሁኔታው ይህን ይመስላል። የደቡብ ክፍል እንግዲህ ሰሜኑ እንዳልከው አዎ፣ ሰሜኑ ስለተበታተኑ ትንሽ አዳጋች ይሆናል። ግን ምክንያቱም አሁንም ይሄ የሚሳኤል ጉዳይ አሁንም እያለ ስለሆነ ወደ ቤታቸው መመለሱ ጉዳይ ትንሽ ጊዜ ስለሚወስድ ምርጫውን ስለማይረብሽ ያው መንግስት ለሁለቱም ለደቡብም ለሰሜኑም በህዳር 19 እንግዲህ በሚቀጥለው ሳምንት ምርጫው ይካሄዳል። እዚህ ላይ የእስራኤል ብሔራዊ ቡድን ዛሬ ምሽት ጨዋታ አለው ከፈረንሳይ ብሔራዊ ቡድን ጋር። ትላንትና ይህን ዜና አቅርበልን ነበር። ዝግጅቱ እንዴት ነው? ዛሬ ኤሊ ደሴ ከህብረተሰባችን አብራክ የወጣ በፊት ብዙ ጊዜ በመካባቢ ቴላቪቭ ሲጫወት የነበረ አሁን የእስራኤል ብሔራዊ ቡድን አምበል ነው ጋዜጣዊ መግለጫ ሲሰጥም ለመመልከት እያለው ዝግጅት እየተደረገ ነው አለ። ጸጥታውን ሁኔታ ለማረጋገጥ
አው እንግዲህ በዚህ ከጋዜጣ የመግለጫ ላይ ያው አፍልጣኙንም ኤሊ ደስቴንም አቅርቦን ያናገሯቸው ስለ ሁኔታውም ነው የተናገሩት። እንግዲህ ኤሊ ደስቴ ያው የቡድኑ አምበል እንደመሆኑ መጠን የብሔራዊ ቡድን አምበል አቤት የብሔራዊ ቡድን አምበል የብሔራዊ ቡድን ይቅርታ በሰጠው ማስረጃ እንግዲህ እሱ የሚለው ይቺ አመት ለሁላችንም ከባድ ነበር ነው ያለው። ሁኔታው በጣም ከባድ ነበር እና ለእኛ ደግሞ እስራኤልን ወክለን በመውጣታችንና ከፈረንሳይ ቡድን ጋር ያው ፈረንሳይ ቡድን በጣም ጠንካራ ቡድን ነው ለእኛም ትንሽ እድሉን ይሰጠናል፣ ግን እስራኤልን ወክለን የመውጣታችን ሁኔታ ለእኛ ጥሩ አመቺ ጊዜ ነው እና ለህብረተሰባችንም ለህዝቡም ይህን ጨዋታ የቻልነውን ያህል እንግዲህ ቅድመ ዝግጅት አድርገናል ነው የሚለው ለዚህ ጨዋታ የቻልነውን ያህል እንደምናደርግና ያው በፈረንሳይ ያለንን ሁኔታ ውጤት ለማሳመር እንሞክራለን የሚለው ግን አንዳንድ ነገሮች ሲናገር የፈረንሳይ ቡድን ከባድ እንደመሆኑ የተነሳ ግን እኛ ደግሞ የቻልነውን ያህል የምናደርገው ያለው ምክንያቱ ያው ይኖረዋል ማለት ነው። እና የሚያስደስት ነገር ነው። አንዳንዴ ደግሞ በጦርነት ሰዓትም ቢሆን ለህዝቡ ደግሞ አመች የሚሆነውን ነገር ነው። ምክንያቱም ቲፎዞች ወይ ደግሞ ደጋፊዎች የማይኖሩበት ጨዋታ ነው ብዙ የተወሰኑ ያህል እዛ አካባቢ የሚኖሩ ብቻ ናቸው የሚገቡት። ከእስራኤል በኩል ማለት ነው፣ ከይሁዳውያን በኩል ሌላው ከእስራኤል በኩል። ስለ እስራኤል የብሔራዊ ቡድን ስለማወራ የእስራኤል ብሔራዊ ቡድንን ደጋፊዎች በጣም ብዙውን ጊዜ እንዲህ አይነት ጨዋታ ሲኖር በጣም በጣም ብዙ ቁጥራቸው የበዛ ይወጣሉ ከዚህ አካባቢ ለዛ ነው። ኦኬ፣ እንደዚህ ነው የምናደርገው። ለጥቂት ደቂቃዎች ያህል እረፍት እንሰጥሃለን። በዛ ጊዜ ውስጥ መረጃዎችና ተጨማሪ ዜናዎችን ለማጠናከር ሞክር። ከዛ ስንመለስ ማጠቃለያ ይኖረናል። እናንተ አመሰግናለሁ ለጊዜው። ተስፋዬ ጋር ተመልሻለሁ እንደገና። ተስፋዬ ተጨማሪ መረጃዎች አስተያየቶች ካሉ ተስፋዬ ይሰማል፣ ቀጥል። አዎ፣ ቅድም እንዳልነው በደማስክ እንግዲህ በሱሪያ በደማስክ ውስጥ የነበረው እስካሁን ድረስ የተጣራ ነገር አልተገኘም። ያው ሁለት ቤቶች እንደተመቱ ነው የሚናገረው ቤት ውስጥ ማን እንደነበረ እና ያው አካባቢው እንደ የሱሪያ ቴሌቪዥን ጣቢያ እንደሚያስተላልፈው እዛ አካባቢ የኢራን አማካሪ የመንግስት አማካሪ እንዳልነበረ ይነገራል። እስኪ እንግዲህ እስከንጨርስ ድረስ አንዳንድ ዜናዎች ካሉ እናሰማለን። ሌላ ዛሬ ትኩረት ማድረግ የፈለኩት ፋሲል የባህር ኃይላችን ነው። እንግዲህ ከሁሉም ጦር ኃይል ጋር አብሮ የመስራት ሁኔታና የባህር ልዩ ኮማንዶ ጠላት ካለበት ገብቶ የማፈንና ድል አድርጎ የመመለስ ሁኔታዎች ይታያሉ። ብዙን ጊዜ እኛ አንሰማቸውም፣ ምክንያቱም ስራቸውን ጸጥ ብሎ ነው የሚሰሩት እና በእነዚህ ስራቸው እንግዲህ በቤሩት ከተማ ብቻ ሳይሆን እስራኤልና ሊባኖስን የሚያዋስነው ባህር ዳርቻ ወደ እስራኤል ተጠምደው የተዘጋጁ በጣም ብዙ ሚሳኤሎች ባህር ኃይሎችን ለመጉዳትም እንደገና ደግሞ ወደ እስራኤል ትልልቅ ከተማዎች ሊተኮሱ የተዘጋጁ መድፎች እና ሚሳኤሎች እነሱን አውድመዋል። በአሁኑ ሰዓት እንግዲህ የእስራኤል ባህር ኃይል በጣም በጣም ብዙ ስራ አለበት። በቀይ ባህር በጣም ብዙ ስራዎች እየሰራ ነው። በሜዲትራኒያን ባህርም እንደዛው እንዳስፈላጊነቱም ከሀገር ውጭ የተሰጠውን ትእዛዝ ፈጽሞ የሚመለስበት ሰዓት ላይ ነው ያለው። በጋዛ እንደምናውቀው የእግር ጦር ከመግባቱ በፊት በእውነት በባህር ኃይላችንም በባህር የገቡትን የአዛ የሐማስ አሸባሪ ቡድኖች እንግዲህ ባለፈው እንደምታስታውሰው በጥቅምት 7 ላይ በዚኪም የሚባል ኪቡት ውስጥ እንግዲህ በባህር መጥተው ነው ጉዳት ያደረሱት። እዛ አካባቢ ጀምሮ እንግዲህ ጽዳቱን አጽድቶ በእውነት ባህሩ በሰፊው የተቆጣጠሩት ሰዓት ላይ ነው ያሉት እና ይሄ የባህር ኃይል በእውነት የሚሰራው ስራዎች በጣም ቀይ ባህርን ብንወስድ በቀይ ባህር በኩል በሲናይ በረሃና በፊላዴልፊያ የሚሄዱት ከጦር ከእግረኛው ጦር ኃይል ሌላ በባህር የሚሰራው ስራዎች ሁሉ በጣም ትልቅ ውጤት እንዳመጡ የሚያሳይ አንዳንድ ማስረጃዎች እየወጡ ነው እና ባህር ኃይላችንን ሳናስታውስ እንዳናልፍ እዚህ ላይ እኔ መጨመር የምፈልገው ባህር ኃይላችን በጣም ጠንካራ ባህር ኃይል ነው። የባህር ውስጥ ለውስጥ መርከቦችም አሉት። እንደ ውጭ ሀገር የዜና መረጃዎች እና ምንጮች ከሆኑ እነዚህ የባህር ውስጥ ለውስጥ መርከቦችም እስራኤል አላት እንደሚባለው፣ እንደ ውጭ ሀገር የዜና ምንጮች ኒውክሌር የጦር መሳሪያ ወይም ሚሳይል ተሸካሚዎች ናቸው።
ከዚህ በተጨማሪም ባህላችን ራሱን የቻለ ልዩ ኮማንዶ ጦር አለው። ይህ ልዩ ኮማንዶ ጦር 13 ልዩ ኮማንዶ ጦር ይባላል። ይህ 13 ልዩ ኮማንዶ ጦር በመሬትም በምድርም በየብስም ብዙ ግዳጆችን የተወጣ የሚገኝ የኮማንዶ ጦር ነው። በአዛም ብዙ ጊዜ ውስጥ በመሬት ውስጥም ከፍተኛ ተግባሮችን ፈጽመዋል። በሰሜኑም እንደዚሁ ታስታውሱ እንደሆነ ባለፉት ጥቂት ቀናት ከሊባኖስ ከሂዝበላ ድርጅት የባህር ኃይል አዛዦችን አንዱን ከሰሜን ሊባኖስ ጠልፎም ወደ እስራኤል ያመጣ የባህር ኃይል ልዩ ኮማንዶ ጦራችን ነው። ከዚህ በተጨማሪም ሌሎች መርከቦች ያው እስራኤልን በውሃ የተከበበች ስለሆነች እስራኤል በሁሉም ማዕዘን ከፍተኛ አገልግሎት የሚሰጥ ኃይል ነው። የባህር ኃይላችን መመስገን አለበት፣ እውነት ነው። ከዚህ በተጨማሪም የአየር ኃይላችንን ዝና ማንም እንግዲህ ሁሉም የሚያውቀው ነው። ከመካከለኛው ምስራቅ አንደኛ እንዲሁም ከዓለም አንደኛ ከሚባሉት አየር ኃይሎች መካከል አንዱ ነው። የባህር ኃይላችን በኢራን የፈጸመውን ጀብድ ኢራን እንደ ዋፌን በዳቦ ብላ ዝም ብላለች እንጂ የፈጸመው ጥቃት ወደር የሌለው ነው። እስቲ ሌሎች መረጃዎች ይኖረዋል። አሁ እንግዲህ ፋሲል፣ በሱሪያ በአሁን ሰዓት አንዳንድ መረጃዎች የሚወጡት እስካሁን ድረስ 3 ሞቶ አሉ፣ 9 የቆሰሉ አሉ። ያው እንግዲህ 2 ቤቶች ናቸው የተጎዱት። እዛ ቤት ውስጥ ማን እንደነበረ እና ስማቸው ገና አልተገለጸም፣ ግን ጉዳቱ እንደደረሰ እና ከእስራኤል መሆኑ የሚያስረዱ አንዳንድ መረጃዎች አሉ። እንግዲህ እስካሁን ድረስ ማን ላይ ጉዳት ማለትም ጥቃት እንደተፈጸመ እስካሁን ድረስ ግልጽ አይደለም። ልዩ የሚያደርገው ምንድን ነው? በጣም ይሄ አካባቢው በጣም አሉ ከሚባሉ ቤቶች ነው። ያው ሀብታሞች እና አንዳንድ በጣም ልዩ ቦታ ነው። ለዛም ነው አሁን ሱሪያ አሁን እስራኤልን እየጠቆመች ነው። አንዳንድ እስራኤል ነች ያደረገችው የሚል ታዲያ እንደሱ ይላሉ። ግን እስራኤል እስካሁን ድረስ የተናገረች መስሎ አይታየኝም። ቢሆንም ሽብር ፈጣሪዎችን እያስተናገዱ ይኸው ዛሬ እንግዲህ ሁላችንም እንደምናውቀው የሃሚናይ የኢራን ዋና መንፈሳዊ መሪ ልዩ አማካሪ ደማስቆ እንደሚገኝ ታውቋል። ሌሎችም ድርጊቶች ለሂዝበላ የጦር መሳሪያ በዛ በኩል ነው የሚተላለፈው። ስለዚህ ለዚህ ይመስለኛል ሰሞኑንም ለምሳሌ ሚኒስትር ደርመር ወደ ሩሲያ በመሄድ እንግዲህ የሱሪያ ጡት አባት ሩሲያ ነች፣ በዛ አካባቢ የጦር መሳሪያ መግባት እንደማይችል ስምምነት ላይ ለመድረስ የሞከሩት። ተስፋዬ እንግዲህ ያው ጎላኒ ጦር መስዋዕትነት ከፍሏል። መጀመሪያ ፊት ቀደመው የፊት አውራሪ ጦር ነው። በአዛም በሰሜኑም እድሜ ልኩንም የጎላኒ ጦር መስዋዕትነት የሚከፍል ጦር ነው። ስለዚህ ከመሰናበታችን በፊት እኔ እናንተ የተሰዉትን 6ቱን ወታደሮቻችን ነፍስ ይማር፣ ወጣቶች ናቸው፣ ገና በልጅነታቸው ነው የተቀጩት። አዎ፣ ለተሰዉት ቤተሰቦች መጽናናትን የምንመኛለን። በእውነት ጎላኒ ያው ጦርነቱን ሲከፈት በጣም ብዙ ካጣነባቸው ኃይል ውስጥ ያሉ ተዋጊዎች ናቸው። በጋዛም ስናይ ደግሞ አሁን የክፊር ኃይል እንደዚሁ ዋጋ እየከፈለ ነው። እንግዲህ የሚያሳዝን ነገር ነው። ምክንያቱም አንተ ፊት ለፊት ተዳፍጠው የምትዋጋው ነገር ሳይሆን ይህ እየተደበቁ እየወጡ የሚያደርጉት ነገር ያናዳል። በጣም የሚያናድ ነገር ነው። ምክንያቱም እንዲህ ነው። አሁንም ጦር ሰራዊታችን ሁልጊዜ ይህን ነገሮች እየተማረ የሚሄደው ምንድን ነው? አንዳንድ ህንፃዎችን የማውረድ እግር ጦር ከመግባቱ በፊት እነዚህ ህንፃዎች መውረድ አለባቸው። አሁን ምክንያቱም የሚቀጥለው ፕሮግራም እንግዲህ እንደገና ወደፊት እየገፉ የሚሄዱበት ሰዓት ላይ ነው እንግዲህ ያለው የጦር ሰራዊቱ። እንደዛም የሚባል መረጃዎች እየወጡ ነው። ምክንያቱም ሂዝቦላ በአሁኑ ሰዓት ስምምነትም ላይ የተኩስ አቁም ስምምነቱን የሚወስድበት ሁኔታ አይታይም። እስራኤልም ያራሷ የሆነ ገደብ የሰጠችዋለ እንደው እየቀደሙ በሄዱ ቁጥር ወደ ስሜኑ ደቡብ በገቡ ቁጥር እንደዚህ አይነት ህንፃዎችን ማውረድ ግዴታ መሆን አለበት። ምክንያቱም እንደ የእኛ ወታደሮች የሚሞቱበት አሟሟት የሚሰዉበት ምክንያቱ በጣም የሚያናድር ነው። ምክንያቱም ከቤት እንደሚወጡ አይታወቅም። እንደዚህ አይነት ነገር ነው የሚለብሰፋል። ባልደረባችን ተስፋዬ ቢሻው በጣም በጣም አመሰግናለሁ፣ ስለሰጠን መረጃዎች በጣም አመሰግናለሁ። መልካም ቀን እመኝልሃለሁ። መልካም ቀን።